የምወድህ እባክህ ወዴት ነህ ይልሃል እግዚአብሔር፣ እባክህ ወዴት ነህ። ድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምን አመሻችሁ? አሜን። ምሕረቱን ቸርነቱን አብዝቶ በእድሜያችን ላይ ዛሬዋ ዕለት ስድስት ሰዓት ጀምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው የሰበሰበን የአባቶቻችን አምላክ ወደ ባህሪ እግዚአብሔር ስሙ የተመሰገነ ነው። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን ሆኖ የሚረባንን የሚጠቅመንን ነገር እንዲያስተምረን ይመክረን፣ ምስጢሩ ጥበቡ እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንለን። ባለፈው ሳምንት በዚህ ደቂቃዎች ስለተሳ ተወያይተን ነበር። ያንን መነሻ አድርገው ወደ አስራ ምናምን ጥያቄዎች ከተማሪዎች የተሰበሰቡ ጥያቄዎች መጥተዋል እና በሚኖረው በጣም አጭር ሰዓት የእነዚህን ጥያቄዎች ባጭሩ እንመለከታለን። እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። ጥያቄዎቹን ባጭሩ አነባቸዋለሁ። የመጀመሪያው ንስሐ ምንድን ነው? ለምን አስፈለገ? ለማን ያስፈልገዋል? የንስሐ አባት አስፈላጊነት ለምንድን ነው የሚል ነው። ሁለተኛው ህይወቱን በጣም ፈልገዋለሁ የንስሐ ህይወት፣ ነገር ግን ልቤ የሚገባው መጸጸት ወይም ትንሽ እንኳን ስለ ኃጢአቴ ማዘን አለው ብዬ አላስብም። ይህን ችግሬን ምን ማድረግ እችላለሁ? ሶስተኛው ኑዛዜ እስከምን ድረስ ነው መናዘዝ የሚገባን? የትኛውን ኃጢአት ነው? የሀሳብ ኃጢአቶች እንዴት ይታያሉ? የምደጋግመው ኃጢአት ሲኖር ምን ላድርግ? የንስሐ አስፈላጊነት፣ የንስሐን አስፈላጊነት ባምንም ንስሐ ለመግባት እድሜ ገና ነው ብዬ ግን አስባለሁ። ገዳማትን በመሳለምና ለአባቶች ጸሎት በማስያዝ ሙሉ ስርየት ይገኛል? የኃጢአት ትንሽ ትልቅ አለው ወይ? የንስሐ አባቴን በጎ ያልሆነ ምግባር ባይ የንስሐ አባቴን በጎ ያልሆነ ምግባር ባይ ምን ማድረግ አለብኝ? የንስሐ ህይወትን ጀምሬያለሁ፣ ነገር ግን አባቴን የማገኛቸው በረጅም ጊዜ ልዩነት ስለሆነ ያለሁት በተስፋና በስንፍና ውስጥ ነው። ምን ማድረግ ይሻለኛል? ከቤተክርስቲያን ስርዓት አንጻር በየስንት ጊዜ ልዩነት የንስሐ አባቴን ማግኘት አለብኝ? አማካሪያቸው ኃጢአት ካልሰራ በሁለት ዓመት ስንገናኝ ምን ችግር አለው? ብሎኛና ይህ ይታያል የሚል ነው። በነገራችን ላይ ባሪ ያልሆነ ጥያቄ ነው። አንድ ሰው ጥያቄ የእሱ ጥያቄ ከሆነ በቃ በቂ ነው። ጥያቄ የመልስ እንጂ ጥያቄ መጥፎ የለውም። ስለዚህ አንዳንዴ ለእኛ ጥያቄ ያልሆነና ያሳቀነት ለሆነ ሰው ህይወቱ እያመሰናበለ። ስለዚህ በእነዚህ ላይ እንወያያለን። እግዚአብሔር እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ ንስሐ ምንድን ነው? ለምን ያስፈልጋል? ለማን ያስፈልጋል? እና የንስሐ አባት አስፈላጊነት የሚለው የመጀመሪያው ጥያቄ። ባለፈው ባጭሩ ለማየት እንደሞከርነው ንስሐ ማለት ጸጸት ነው። ቀጥታ ሊትራል ትርጉሙ ንስሐ ማለት ጸጸት ማለት ነው። ጸጸት ደግሞ በልብ መጸጸት ነው። ስንጸጸት በልቡናችን ኃጢአት ሰርቻለሁ ብለን ስናምን የምናደርገው ነገር ያ ንስሐ ተብሎ ይጠራል። ስለዚህ ንስሐ ከጀርባው ምን አለ? ኃጢአት አለ ማለት ነው። አንድ ሰው ኃጢአትን ሰርቻለሁ ብሎ የሚያዝነው ሐዘን፣ የሚቆጨው ቁጭት ነው ንስሐ ተብሎ የሚጠራው። ኃጢአት ደግሞ ሶስት አይነት ነው። በመጽሐፍ ቅዱስ ኃጢአት የሚባለው በሶስት መንገድ ይፈጸማል። አፈጻጸሙ የመጀመሪያው በሀሳብ ነው። በልቡናችን በማሰብ በማውጣት በማውረድ የምንፈጽመው ኃጢአት ነው። ሁለተኛ በመናገር የምንፈጽመው ነው። ሶስተኛው ደግሞ በግብር በተግባር የምንፈጽመው ነው። በሐልዮ በነቢብ በገቢር ሲሉ ሰማልና ከባሉ በማሰብ በመናገር በመስራት ማለት እና እነዚህም ሶስት ኃጢአቶች ሳይሰራ የሚውል የለም። ስለዚህ ለማን ያስፈልገዋል ሲባል ኃጢአት ላለበት ሁሉ የንስሐ ምስጢር ወይ ምስጢረ ንስሐ ያስፈልገዋል። እነዚህ ኃጢአቶች ሰርቶ አምላኬን አሳዝኛለሁ ብሎ ሲያምን በልቡ ነው። አንዳንድ ጊዜ ኃጢአትንም ተናዞ እኮ ላይጸጸት ይችላል። ምን አጠፋው እያለ ካሰበ በልቡ ነው። ሰው የሚያደርገውን ያደረግኩት ካለ ንስሐ ገባ ይባላል። አንድ ሰው ሄዶ ለካህን አባቴ ይህንን አድርጌያለሁ ብሎ ሊናገር ይችላል። ግን ያደረገውን ነገር ኃጢአት መሆኑን መጀመሪያ ልቡ ነው ማመን አለ። አለዚያ እኮ በየቀኑ በተለያየ ምክንያት ሲናዘዙ የሚሉ ሰዎች አሉ። እንደ ዝና ቆጥረው ኃጢአታቸውን የሚያወሩ አሉ። እኔ አይቆጨኝም፣ በህይወት ብዙ ነገር አይቻለሁ። መጠጡን እንዲወስ አሁን እንኳን በትዝታ ባህር እየዋኙ ማለት ነው ያሳለፉትን ነገር
አይቆጨኝም እንደ ዛሬን አርገውና ያ ይሄ ንሳ አይደል ኑዛዜ ነው ተናዟል ሰውዬ ተናግሯል። ግን መጀመሪያ ኃጢያትን መጥራት ያስፈልጋል። ኃጢያትን መጥራት አምላኬን አሳዝኛለሁ ማለት አባቶቻችን የመጀመሪያው ተነሳ ይሄ የመጀመሪያው ንሳ የነባሱ አዳም ነው። እሱ ሲገልጹት ምን ይላሉ? አዳም ያለቅስ የነበረው በኃጢያት ምክንያት ያጣውን ነገር ያሰባ ነበር። ከገነት በመውጣቴ ይሄን የገነት ሆኖ ረግረ ብላ ቢሉ አይመጣም ነበር፣ አልደክምም ነበር እያለ አይደለም ሲመሳቸው ነበር። አምላኬን እግዚአብሔርን አሳዝኘዋለሁ፣ ፈጣሪን በድየዋለሁ፣ ሁሉንም አጥቶ ሲሰጠኝ እኔ ግን ለአንድ ነገር እንኳ መታመን አቃተኝ ብሎ ነው አዳም ያለቀሰ ያዘ። ሌላ ሀሳብ ዘንበል ብቃይ ላይ ለኃጢአቱ ስለ ኃጢአቱ ከማልቀስ በቀር አዳም ሌላ ሀሳብ አልነበረበት ነው። ስለዚህ ንስሐ ማለት መጀመሪያ ኃጢአትን መጥናት፣ አምላኬን በድየዋለሁ፣ አሳዝኘዋለሁ ብሎ በልቡና ማመን። ከዚያ በኋላ የምንፈጽመው ስርዓት ደግሞ ወደ ኑዛዜ ይሆናል። ንስሐ አባት ያስፈልገው እዚህ ላይ የመጨረሻውን ጥያቄ ጨምረን እናነሳዋል። የንስሐ አባት የሚያስፈልጉን ኃጢአታችንን ለመስማት ብቻ ነው። አሁን የመጨረሻው ጥያቄ ላይ ኃጢአት ካልሰራ በሁለት ዓመት ስንገናኝ የሚለው ነገር የመጣው ስህተት የሚሆነው በምንድን ነው? ካህናት አባቶቻችን እኛ የሰራነውን ኃጢአት ለመስማት ብቻ የተመደቡ ልክ ይሄ የስራ አፈጻጸም ሪፖርት ይቀርብ የሆነ ጊዜ እና ይህን ሰርቻለሁ። ስለዚህ አንድ ሰው ኃጢአት ካልሰራ በዚህ ዓመት አፈጻጸሙ ውጤታማ አይደለም ማለት ነው እና ካህኑ ቁጭ ብሎ ይህን በድለሃል ይህን አልበደልክም እያለ የሚመዘግብ አይደለም። ምክረ ካህን ነው ራሱ የሚባለው፣ በምክረ ካህን መኖር የሚባለው በእኛ ቤተክርስቲያን በምን አልኳቸው? በምክረ ካህን መኖር። ካህናት አባቶቻችን ኃጢአታችንን ብቻ አይደለም የሚሰሙ ጽድቃችንን ይሰማሉ። ጽድቃችን ይሰማሉ ማለት እንደው ይህን በጎ ስራ ሰርቻለሁ እንድልላል። ለምሳሌ አንድ ሰው መጾም በጾም ወቅት ለምሳሌ እስከ 9 ነው መጾም ያለበት። እስከ 9 ሰዓት የሚጾመው ጾም እስከ 12 ሰዓት መጾም ሊያብረው ይችላል። እንደው መንፈሳዊ ብርታት ተሰብቶት አባቴ አሁን እስከ 12 ሰዓት ለመጾም አስባለሁ ብሎ ሄዶ ካህኑ ማማከር አለበት። ብርሃን በሶፍትና በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትን አብርቶ በቅበታችን ይከቱታለን የሚለውን ሊቃውንት ሲተረጉሙት በጎ ስራህን ከንስሐ አባት አትሰውር። ሱባኤ ልትገባ ብታስብ ወይ አንድ በጎ ነገር ልትሰራ ብታስብ ሌላ ቀን ከምታደርገው ተጋድሎ፣ ከምታደርገው ጾም፣ ከምታደርገው ስግደት ጨምረህ ልታደርግ ስታስብ መጀመሪያ ማንን አማክር? የንስሐ አባትን አማክር። አስራት በኩራታችንን በትክክል እንደምናወጣ ንስሐ አባቶቻችን መከታተል አለባቸው። አስራት በኩራት መውጣት ከኃጢአት ነው ከጽድቅ ነው የሚመጣው? ከምንድን ነው የሚመጣው? ያው ጽድቅ ተብሎ ያው ግዴታ ነው ደሞዝ እንደመክፈል ነው። ግን አስራት በኩራት መውጣት እንዲህ በጎ ስራዎቻችን ጭምር ንስሐ አባቶቻችን ማማከራል። ሌላው በህይወታችን የምንወስናቸው በጣም እንደው ክሪቲካል የሆኑ ውሳኔዎች አሉ አይደል? እነዚያ ውሳኔዎችንም ማማከር አለብን። አምላካችን የተናገረው ምሳሌ ሊቃውንት ይተረጉሙታል። በእግዚአብሔር ቃል የሚመራ ወይም ቃሉን ሰምቶ የሚያደርገው ሰው ቢኖር ቤቱን በአለት ላይ የሰራ ሰው ይመስላል። በምን ላይ ሰራ? በአለት ላይ እና ነፋስም ነፈሰ፣ ዝናብም ዘነበ፣ ጎርፍም ጎረፈ፣ ያንን ቤት ግን ሊጥለው አልቻለም ይላል። ቃሉን ሰምቶ የሚያደርገውን ሰው ነፋስ ሲነፍስ፣ ዝናብ ሲዘንብና ጎርፍ ሲጎር ይህን ሰው አላጠፋም። ይህንን መጀመሪያ ለትርጓሚያችን እንግዲህ በጣም በተለያየ መንገድ ሁሉንም የትርጓሜ ስልቶች ተጠቅመው የሚተረጉሙት የኛ አባት። ስለዚህ ቃል በቃል ይተረጉሙታል። ከዛ በኋላ አሊጎሪካል የሚባል አለ፣ ደግሞ ምስጢራ የሆነ ደግሞ ጥልቅ አተረጓጎማል። ከነዛ ትርጓሚዎች አንዱ ለንስሐ አባት ይተረጎማል። ይሄ ቃል ቤቱን በአለት ላይ የሰራ ሰው የሚባለው ካህን የሚያማክር ሰው ወይም በምክረ ካህን የሚኖር ሰው፣ ነፋስም ነፈሰ የተባለው እና ዝናብም ዘነበ የተባለው በህይወት ዘመኑ የሚወስናቸው ውሳኔዎች በተለይ በጋብቻ ለምሳሌ አሁኑ ነው አግባ አግባ የሚል ሀሳብ ይመጣበታል። አንድ ሰው እንደ አሁኑ ነው አግብተን አሁኑ ነው ጊዜ ሳትሰጥ የሚል ስሜት ይመጣበታል። ይህንን ምን ይሉታል አባቶች? ዝናብም ዘነበ። ምን አለ? ምንድን ነው ስራው? ዝናብ ከተማ ላይ ቁድ ያለ ጥያቄ ጠቅ አስቸጋሪ። ዝናብ ምንድን ነው ስራው ለገጠር? ምን እንዲያደርግ እንዲያደርገዋል? መሬት ፍሬ እንዲያፈራ አደርገዋል። ጋብቻም እኮ ያው ማፍራት ነው፣ ልጅ መውለድ ነው አይደል? አግባ ውለድ የማለት ሀሳብ ዝናብ ዘነበ ተብሎ ተወክሏል። በዛ ተመስሎ ዝናብም ዘነበ የተባለው የማግባት የመውለድ ሀሳብ ይመጣበታል። ንፋስም ነፈሰ ደግሞ ንፋስ ምንድን ነው ስራው? ፍሬ ከገለባ ምን ማድረግ የመለየት ነው።
ምን ደሞ በቃ ገዳም ግባ የሚደቁ አሳይ መጣጣላል። ሶስተኛው ጎርፍም ጎረፈ። ጎርፍ ደሞ ተራርጎሉ እንደሚወስድ የምንኩስና የምንጋብቻ ትርክ የሉሉ ነገር ብሎ መተው ማለት በህይወታችን ውስጥ ያለ ዝብርቅርቅ ያሉ ውሳኔዎች ይመጡብናል። ቤቱን በአለት ላይ የሰራ ሰው የተባለው በፍቅር ካል ይኖር ሰው ነው። ካህን የሚያወያይ ካህን የሚያማክር ከሆነ ግን ለአግባሲ ቆይ ይሄ ይቀራል ትንሽ ጊዜ ያስፈልጋል፣ ለመንኩሲ ቆይ ይሄ ይቀራል ተው እየተባለ እየተመከረ እየተረጋጋ ህይወቱን ይመራል። ስለዚህ ምክረ ካህን ነው እንጂ ንስሐ ለመግባት ኃጢአታችንን ለመናገር ብቻ ነው ካህን የሚያስፈልገው። ንስሐ አባት ያስፈልገው ለዚህ ነው። ንስሐ መጸጸት ነው። ለማን ያስፈልገዋል? ለሁላችንም። አንድ ሰው ለኃጢአት እድሜው ከደረሰ ለንስሐ እድሜው ደርሷል ማለት ነው። እዚህ ላይ የተነሳ ጥያቄ አለ። እድሜ የደረሰ አይመስለኝም ንስሐ ለመግባት። ይህ ከባህልም ከአንዳንድ ተጽዕኖ ገና ልጅ ነን አንቺ አሁን ትሰራለች። ለወላጆቻችን እኮ ሁላችንም ንጹሐን ነን። ምን ኃጢአት አለብሽ ቢሉን ይችላሉ። ጾም ሲጾም ልጆቻቸው የሚቆጡ ወላጆች አሉ። ምን ጎሎብሽ ነው ምጾም? እኔ አለሁ አደለ ይህም ጾም በወላጆች አይን እኛ ሁልጊዜ ንጹሐን ነው። ግን ደግሞ ራሳችንና እግዚአብሔር የምንተዋወቃቸው ብዙ በደሎች ሊኖርብን ይችላል። ስለዚህ አንድ ሰው እድሜው ለንስሐ ደረሰ የሚባለው በስርዓተ ቤተክርስቲያን 12 ዓመት ሲሆነው፣ ለጾም 7 ዓመት ሲሆነው፣ ለንስሐ ደግሞ 12 ዓመት ሲሆነው። ምክንያት አለ ቤተክርስቲያናችን ለጾም 7 ዓመት ያለችው አዳም በገነት 7 ዓመት ኖሮ ለ7 ዓመት ህጉን ጠብቆ ነው የጣሰው። ስለዚህ ፈተና የበዛበት እንዲህ ለማሰብ ከ7 ዓመት በኋላ ቤተክርስቲያናችን ጾም ታስጀምራለች። ንስሐ ደግሞ ከ12 ዓመት በኋላ ለምን አምላካችን ኢየሱስ ክርስቶስ በቤተ መቅደስ ከካህናተ አይሁድ ወይም ከኦሪት ካህናት ልብሶች ብሎ ሲጠይቅ ሲማር የነበረው በስንት ዓመቱ? በ12 ዓመቱ። ስለዚህ ይህን ምሳሌ አድርጋ 12 ዓመት ከሞላቸው በኋላ ንስሐ እንዲለማመዱ። ምናልባት ትንሽ ሊሆን ይችላል፣ ህፃኑ ነው የሚናዘዙ ቅዱስ እኮ አሰረጋለሁ ሊሆን ይችላል። ግን ቀስ በቀስ እንዲለምዱት በማድረግ ካህን እንዲያማክሩ በማድረግ ዛሬ እንዲህ ብያለሁ እያሉ በተወሰኑ ጊዜ አንድ ደራሲ ያለ ዶስቶቭስኪ የሚባል ደራሲ ለአምስት ኪሎ ተማሪ ዲሬቶሪ ማውራት እኮ ጥሩ አለ። ዶስቶቭስኪ ኦርቶዶክስ ስለሆነ ያው ብዙ ሊጽፋቸው ሊትሬቸሮች ላይ በሙሉ የእኛ ቤተክርስቲያን ነገሮች በጣም አሉ እና አንዱ አንድ ልጅ ንስሐ ገብቶ በጣም ትንሽ ልጅ የ8 ዓመት ወይ 10 ዓመት ልጅ ወጥቶ ሰላም ሲሰማው አድርጎ በጣም ጥሩ አድርጎ ተብቆለ ህፃን ሆኖ ራሱ ጊፍት ይሰማዋል። ውስጡ አለቻ ነፍስ ስላለች በውስጡ ቃል እግዚአብሔርን ብዙ እውቀትን ባይኖረው በውስጡ ግን የሚረብሸው ነገር ስላለ ከህፃንነት ጀምሮ ንስሐ መግባት ይገባል። ወደ ሁለተኛው ጥያቄ ስንሄድ የንስሐን ህይወት በጣም ፈልገዋል፣ ልቤ ግን ጸጸት አለው ብዬ አላምንም። ማለት ለንስሐ የሚገባ ጸጸት የለውም። ትንሽ እንኳን ስለ ኃጢአቴ አላዝን ወይም የማዘን ስሜት አይሰማኝም እና ምን ማድረግ ይችላለሁ የሚል ነው። ይልዓል እግዚአብሔር ባክ ወዴት ነው